ሰላም ጤና ይስጥልን ውድ ተማሪዎች እንዴት ናችሁ? ባለፈው ቪዲዮአችን ስለ ኢንቨርስ ኦፍ ሪሌሽን ምንነት አይተናል። ስለ ሪሌሽን ጨርሰናል ማለት ነው። አሁን ወደ ፈንክሽን እንገባለን። ፈንክሽን ከዚህ በፊትም ተምራችኋል። ፈንክሽን ምንድነው? አሁን ደግሞ የምናየው ስለ ታይፕስ ኦፍ ፈንክሽኖች ነው። አሁን ዛሬ ስለ ፈንክሽን ምንነት ነው የምናየው ማለት ነው። ታይፕስ ኦፍ ፈንክሽን በሚለው ውስጥ ዛሬ የምናየው ስለ ፈንክሽን ምንነት እናያለን። እንዴት ነው ፈንክሽን ፈንክሽን ማለት በመጀመሪያ ፈንክሽን ኢዝ ሪሌሽን ነው። ፈንክሽን ሪሌሽን ነው። ሪሌሽን ግን ፈንክሽን አይደለም። ፈንክሽን ሪሌሽን ነው። ሪሌሽን ግን ፈንክሽን አይደለም። ለምን እንዴት ነው ፈንክሽን መሆኑንና ለመሆኑን የምንለየው የሚለውን አሳያችኋለሁ ማለት ነው። እዚህ ጋር ዲፊኒሽን አለ። ሪሌሽን ኢን ዊች each object from set of the first component ordered pair of the relation is related with exactly one object from the set of second component of ordered pair of the relation is called function. በአጭሩ ፈንክሽን ማለት ምን ማለት ነው? ለአንድ ኤክስ ቫልዩ ግዴታ አንድ ዋይ ቫልዩ ነው መኖር ያለበት ማለት ነው። ፈንክሽን ላይ ከሪሌሽን የሚለየው አሁን ለምሳሌ አንድ ሪሌሽን ዝም ብዬ ላሳያችሁ። ቆይ አንድ ሪሌሽን ኦርደርድ ፔር አሁን ለምሳሌ 1 2 1 3 4 5 ይሄ አሁን እንደምታዩት ሪሌሽን ነው፣ ግን ፈንክሽን አይደለም። ለምን ሆነ? አሁን ይሄ ሪሌሽን ነው፣ ምክንያቱም በቃ እንደዚህ በኦርደር ፔር የተቀመጠ ማንኛውም ነገር ሪሌሽን እንደሆነ እናውቃለን። ፈንክሽን አይደለም። ለምንድን ነው ፈንክሽን ያሉ ነው? ለአንድ ኤክስ ቫልዩ ግዴታ አንድ ዋይ ቫልዩ ብቻ ነው ሊኖረው የሚችለው። አሁን እዚህ ጋር እንደምታዩት እዚህ ጋር እንደሚታየው እዚህ ጋር ይሄኛው አንድ ሁለት ኤክስ ቫልዩ ነው ያለው። እዚህ ጋር አንድ ኤክስ ቫልዩ ነው። አንድና አንድ ተመሳሳይ ናቸው። ስለዚህ ስንት ዋይ ቫልዩ አገኘ? እዚህ ጋር ሁለት አለ፣ እዚህ ጋር ደግሞ ሶስት ነው። ስለዚህ ሁለት የተለያዩ ዋይ ቫልዩዎች ስላገኘ ይሄ ፈንክሽን ሊሆን አይችልም ማለት ነው። በግራፍ ሳሳያችሁ ደግሞ አሁን ለምሳሌ እንደዚህ አይነት ግራፍ አለ እንበል። እንደዚህ ያለ ሪሌሽን ቢኖር አሁን እዚህ ጋር ቱ ነው ብንል፣ እዚህ ጋር ኤክስ ቱ ብንል፣ አሁን ለዚህኛው ስንት ዋይ ቫልዩ አለው? ሁለት አለው። አንደኛው የቱ ነው? እንደዚህ ብለን እዚች ጋር ያለው እንደዚህ የሚመጣው እዚህ ጋር 3 ቢሆን፣ ሌላኛው ደግሞ እዚህ ጋር ብሎ እንደዚህ የሚመጣው እዚህ ጋር -2 ቢሆን፣ ሁለት -2 እና 3 ለኤክስ ቫልዩ ሆኑለት ማለት ነው። ስለዚህ እንደዚህ አይነት ነገር ሪሌሽን አንለውም። ግዴታ ለአንድ ኤክስ ቫልዩ አንድ ዋይ ቫልዩ ነው ሊኖረው የሚገባው። ሁለት የተለያዩ ዋይ ቫልዩዎች ሊኖሩት አይገቡም። አሁን እዚህ ጋር ሁለት አለው፣ ድጋሚ ደግሞ እዚህ ጋር 3 ኖረ። ስለዚህ ሁለት ዋይ ቫልዩዎች ሊኖሩት አይገባም። ወይም ደግሞ በአጭሩ ተመሳሳይ የኤክስ ቫልዩ ካለው ያ ኦርደር ፔር ውስጥ ተመሳሳይ ኤክስ ቫልዩ ካለው ያ ሪሌሽን ፈንክሽን አይደለም ማለት ነው። ሪሌሽን ነው እንጂ ፈንክሽን አይደለም። እንደዚህ ነው ፈንክሽን የምናየው። ከዚህ በፊትም ተምራችሁታል በግልጽ። ግን በቃ በአጭሩ ተመሳሳይ ኤክስ ቫልዩ ሊኖረው አይገባም ማለት ነው። ለአንድ ኤክስ ቫልዩ ተመሳሳይ ሁለት የተለያዩ ዋይ ቫልዩዎች ሊኖሩት አይገባም ማለት ነው። እና ኤክሰርሳይዝ 1.7ን አሁን ባሳያችሁ መሰረት እንሰራዋለን ማለት ነው። ምን ይላል? 1.7 which of the following is a relation which of the following relations are ፈንክሽን የትኛው ፈንክሽን ነው የሚለው። በቃ አሁን እዚህ ጋር ሁለት በፈለግነው መንገድ ልንሰራ ይችላለን። በቃ ተመሳሳይ ኤክስ ቫልዩ ካገኘን ኦርደር ፔር ውስጥ ያ ሪሌሽን አይደለም። የተለያየ ኤክስ ሁሉም መለየት አለባቸው ኤክስ ቫልዩዎች። አሁን እዚህ ጋር እንደምናየው አንድ ኤክስ ቫልዩን ብቻ እንይሽ 1 2 3 5። አሁን እዚህ ጋር ምንም ተመሳሳይ ኤክስ ቫልዩ የለውም። ስለዚህ ይሄ ሪሌሽን ነው እንላለን። ወደ ሁለተኛው ስንሄድ ደግሞ ይሄው እዚህ ጋር ተመሳሳይ ያገኘን፣ እዚህ ጋር አንድ አለ፣ እዚህ ጋር አንድ አለ ኤክስ ቫልዩ። ስለዚህ ይሄ ሪሌሽን አይደለም ብለን እንደዚህ እንገልጻለን ማለት ነው። ምክንያቱም እዚህ ጋር ለተመሳሳይ ለአንድ ስንት ቫልዩ አንድ በኤክስ ውስጥ ኤክስ አንድ ሲሆን ዋይ ስንት ሆነ ማለት ነው? ዋይ 0ም ሊሆን ይችላል 3ም ሊሆን ይችላል። እዚህ ጋር እንደምናየው ማለት ነው። ወደ ሁለት ቫልዩዎች አሉት። እዚህ ጋር 0 አለ፣ እዚህ ጋር 0 አለ፣ እዚህ ጋር ደግሞ 3 አለ ማለት ነው እነዚህ። ስለዚህ በአጭሩ እንዲቀላችሁ እንደዚህ አይነት ጥያቄ ሲመጣላችሁ ተመሳሳይ ኤክስ ቫልዩ ካገኘን በዛ ኦርደር ፔር ውስጥ ያ ፈንክሽን አይደለም ሪሌሽን ነው ብለን ነው የምንገልጸው ማለት ነው በአጭሩ። ሌላኛው ደግሞ ቨርቲካል ላይን ቴስት የሚባል አለ። ወደ ቀጣይ ኤክሰርሳይዝ 1.8 ከመምራታችን በፊት ቨርቲካል ላይን ቴስት የሚጠቅመን እንዴት ነው? አሁን በግራፍ እንደዚህ አይነት ግራፍ አሁን አንድ ሁለት ግራፍ ላሳያችሁ ዝም ብዬ። ቨርቲካል ላይን ቴስት ቼክ የምናደርግበት ነው ፈንክሽን ነው አይደለም የሚለውን። አንድ ቨርቲካል የፈለግንበት ቦታ እናሰምራለን። አንድ የሚሆን ሁለት የሚሆን ብቻ እንደዚህ አስመረን ቨርቲካል መስመር ማለት ነው። ቆይ ይሄን በሌላ ከለር ላድርገው። ቨርቲካል መስመር
አስምረን እንደዚህ አስምረን ያ ቨርቲካል መስመር ይሄ ፈንክሽኑ የግራፉ የሚነካው አንድ ጊዜ መሆን አለበት። ያን ቨርቲካል መስመር ሁለት ጊዜ ግራፉ የሚነካው ከሆነ ያ ፈንክሽን አይደለም። አንድ ጊዜ ከነካው ብቻ ነው ፈንክሽን የሚሆነው። አሁን እዚህ ጋር ስናይ ተመልከቱ፣ አያችሁ፣ አንደኛ እዚህ ጋር ነካው፣ ሁለተኛ እዚህ ጋር ነካው። ስለዚህ ይሄ ፈንክሽን አይደለም ማለት ነው። ይሄ ግን እዚህ ጋር ብቻ ነው የነካው፣ ሌላ ቦታ አይነካው። ስለዚህ ይሄ ፈንክሽን ነው ብለን እንደዚህ በቨርቲካል ላይን ቴስት ቼክ ማድረግ እንችላለን ማለት ነው። እስኪ ወደ ቀጣይ ኤክሰርሳይዝ 1.8 እንሂድና እሱን እየሰራን ይበልጥ ግልጽ ይሆንልናል ማለት ነው። እና ይሄው ኤክሰርሳይዝ 1.8 አንደኛ ይሄው ምንድነው የሚለው ይሄም በቃ እኚህ ሪሌሽኖች ፈንክሽን ናቸው አይደሉም የሚለውን ዲተርሚን አድርጉ ነው የሚለን ማለት ነው። እሺ አንደኛው ማለት ነው አሁን እዚህ ጋር r1 = xy and x and y is an element of real number and xy = 3x + 1 ይሄው ግራፉ ሪሌሽኑ ምን አይነት ነው ማለት ነው y = 3x + 1 ይሄ ፈንክሽን ነው ወይስ አይደለም የሚለው ነው። አሁን ይሄንን እንዲህ በአይናችን አይተን ብቻ መግለጽ እንችላለን። ምክንያቱም ከዚህ በ9ኛ ክፍልም 8ኛ ክፍልም እንደተማርን ይሄ ምን አይነት ፈንክሽን ነው? አዎ ምን አይነት ፈንክሽን ነው? እንደዚህ አይነት ፈንክሽን ይሄ ሊኒየር ፈንክሽን የምንለው ፈንክሽን አይነት ነው። እሺ እንዴት ቼክ እናደርጋለን ግን ካላችሁ አሁን ለምሳሌ ለአንድ ኤክስ ቫልዩ ለአንድ ዋይ ቫልዩ የተለያዩ ሁለት ኤክሶች ሊኖሩት አይገባም ነው። ለአንድ ኤክስ ቫልዩ የተለያዩ ሁለት ዋይ ቫልዩዎች ሊኖሩት አይገባም ነው የሚለው እንትን ላይ ሪሌሽን ላይ። በነገራችን ላይ ቆይ ይሄን ከማየታችን በፊት እንደዚህ አይነት ጥያቄ ቢሆንስ ብላችሁ ልጠይቁ ትችላላችሁ። አሁን ለምሳሌ 1 2 3 2 ቢሆን ይሄ አሁን ፈንክሽን ይሆናል። ምክንያቱም እዚህ ጋር አሁን ሁለት የተለያዩ ተመሳሳይ ዋዮች መጡ ብላችሁ ፈንክሽን አይደለም እንዳትዩ። ተመሳሳይ ኤክስ ብቻ ነው መምጣት የሌለበት እንጂ ዋይ ከ10ም በላይ ቢሆን ችግር የለውም ፈንክሽን ይሆናል። ግን ተመሳሳይ ኤክስ ቫልዩ ሊኖረው አይገባም ነው ያልኩት ማለት ነው። እና እንደዚህ አይነት አብዛኛውን ጊዜ ስኩዌር ምናምን ከሌለበት ማለት ነው አንድ ነገር ልንገራችሁ። እዚህ ጋር ፈንክሽን ነው አይደለም ብላችሁ ስጠይቁ በቃ ባጭሩ እንደዚህ አይነት ሊኒየር የሆነ ነገሮች ፈንክሽን ናቸው። ምክንያቱም ተመሳሳይ ሊኖራቸው አይችልም። እንደዚህ ሊኒየር ዋይ = አሁን ብዙውን ጊዜ ፈንክሽን ላይሆኑ የሚችሉ በእንደዚህ አይነት ነገር ሲመጡ ዋይ ስኩዌር ስትሆን ምናምን ነው። አሁን ይሄ ሊኒየር ፈንክሽን ነው እናውቃለን። ስለዚህ ይሄን ፈንክሽን ነው ብለን እንገልጻለን ማለት ነው። እስኪ ወደ ሁለተኛው እንሂድ። ሁለተኛው ፈንክሽን አይደለም ለምን አልሆነም የሚለውን እናያለን ማለት ነው። ሁለተኛው ጥያቄ ምንድነው የሚለው ኤክስ ስኩዌር ፕላስ ዋይ ስኩዌር ኢኳል ቱ 9። አሁን እዚህ ጋር ስኩዌር ምናምን ዋይ ስኩዌር ምናምን የሚሆን ከሆነ ወይም ሩት ውስጥ ምናምን የሚገባ ከሆነ ቼክ ማድረግ አለብን። ዝም ብለን እንደቀድሙ ሊኒየር ነው ኳድራቲክ ነው እያለን አንሰራውም። አሁን እስኪ ለዋይ ሶልቭ እናድርገው። ቼክ የምናደርገው ኤክስ ነው። ለዋይ ሶልቭ ስናደርገው ዋይ ስኩዌር ምን ይሆናል ማለት ነው ኢኳል ቱ 9 ማይነስ ኤክስ ስኩዌር ይሆናል ማለት ነው። አሁን ለምሳሌ እስኪ አንድ ሁለት የተለያዩ ቁጥሮች ይሄንን ፎርስ ሊያደርጉ የሚችሉ ቁጥሮችን እናስብ። እስኪ አስቡ ቆም ብላችሁ። የሚመጣላችሁ ቁጥር የለም? ቆይ ይሄን ላጥፋውና እንደ አዲስ ላስተካክለው። አሁን ምንድነው የሚለው ኤክስ ስኩዌር ፕላስ ዋይ ስኩዌር ኢኳል ቱ 9። እሺ አሁን ቼክ ነው የምናደርገው ፈንክሽን ነው አይደለም የሚለውን ቼክ የምናደርገው እንዴት ነው? አንድ ኤክስ አለን፣ ሁለት የተለያዩ ዋይ ቫልዩዎች ካገኘንለት ያ ፈንክሽን አይደለም። ሁለት የተለያዩ ኤክስ ቫልዩዎች ማነው አንድ ብቻ ዋይ ቫልዩ ነው ልናገኝለት የሚገባው ለዚህ ማለት ነው። እስኪ ስለዚህ ለኤክስ ስለሆነ ሶልቭ የምናደርገው ኤክስ ስኩዌር እናደርግና ኢኳል ቱ 9 ማይነስ ዋይ ስኩዌር ይሆናል ማለት ነው። እሺ አሁን ኤክስ ስኩዌር 9 ማይነስ ዋይ ስኩዌር ለምሳሌ ኤክስ ስኩዌርን ስንት ብለን እንውሰዳት? ደስ ያለን ቁጥር ኤክስ ስኩዌር ላይ ማስገባት እንችላለን። አሁን እኔ የመጣልኝ ቁጥር አለ። በኤክስ ስኩዌር ቦታ ደስ ያላችሁን ቁጥር ማስገባት ትችላላችሁ። አሁን ለምሳሌ እኔ 0 ስለሚቀል 0ን አስገባው በኤክስ ስኩዌር ቦታ። 0ን ስኩዌር ስናደርገው 0 ነው ኢኳል ቱ 9 ማይነስ 0 ሊሰጠን የሚችለው ዋይ ላይ ስንት ቢገባ ነው የሚለውን እናያለን ማለት ነው። ስንት ቢገባ ነው? 3 ማይነስ አለች እዚህ ጋር እንደ ብራኬት 3 ስኩዌር ስትሆን እና ደግሞ ማይነስ 3 ስኩዌር ሲሆን ይሆናል። ማይነስ 3 ስኩዌር ሲሆን 9 ነው። 3 ስኩዌር ሲሆን 9 ነው። ስለዚህ 9 ማይነስ 9 0 ይሆናል ማለት ነው። ስለዚህ ሁለት ቫልዩ አገኘንለት። ስንትና ስንት? 3 እና ማይነስ 3 የሚባሉ ቫልዩዎች አገኘንለት። አሁን ይሄን ግራፍ ቆይ እሱ ላይ እንመጣበታለን። 3 እና ማይነስ 3 የሚባሉ
ቫልዩዎች አገኘንለት። በዚህኛው አንደኛው ሜትድ ነው እንደዚህ የሚገልጹለት። ስለዚህ ይሄ ፈንክሽን አይደለም ብለን ማለት ነው። ሌላኛውና ቀላሉ ሜትድ ልንገራችሁ። ይሄንን እንደዚህ አይነት ነገር የሚከብዳችሁ ከሆነ በቀላሉ መንገድ ላሳያችሁ። ግራፍ እንሰራለን። የዚህን የሪሌሽኑን ግራፍ እንሰራለን። ኤክስ ዋይ ኮኦርዲኔት ተጠቅመን ማለት ነው። ግራፍ እንሰራለን። ግራፍ ስንሰራ የዚህ ግራፍ ምን አይነት ግራፍ ነው የሚመጣው? እንደዚህ ክብ ግራፍ ነው የሚመጣልን። ከዛ ቨርቲካል ላይን ቴስት የሚባለውን ቅድም ያሳየዋችሁን ቴስት እናደርገዋለን። አሁን እዚህ ጋር ቨርቲካል መስመር ስናሰምር ሁለት ጊዜ ነክቶታል። ስለዚህ ይሄ ፈንክሽን አይደለም ማለት ነው። አንድ ጊዜ ብቻ ነው ሊነካው የሚገባው ፈንክሽን ለመሆን። ስለዚህ በዚህ በሁለቱ መንገዶች መስራት እንችላለን። ግልጽ የሆነ ይመስለኛል። ግልጽ ካልሆነላችሁ ንገሩ፣ እኔ አስረዳችኋለሁ። ችግር ምናምን ያልገባችሁ ነገር ከሆነ ምናምን ይሄ ነገር ይስተካከልልን በሉኝ፣ እኔ ያስተካክልላችኋለሁ ማለት ነው። እሺ ወደ ሁለተኛው ጥያቄ እንሂድ። ደግመህም ስራልኝ የምትሉን ከሆነ ደግሜ ተረጋግቼ እንደፈለጋችሁት አድርጌ ሰራላችኋለሁ ማለት ነው። እሺ ወደ ሁለተኛው ጥያቄ እንምጣ። አሁን ይሄ ፈንክሽን ነው አይደለም የሚለውን ግራፉን ነው ቼክ አድርጉ የሚለን። ግራፍ ሲሰጠን በምንድን ነው ቼክ የምናደርገው? ቨርቲካል ላይን ቴስት። ይሄ ቀላል ነገር ነው። በቃ ዝም ብለን ግራፉ ላይ ቨርቲካል ላይን ቴስት እናደርጋለን። አሁን እዚህ ጋር ሁለት ጊዜ ነክቶታል። ስለዚህ ይሄ ፈንክሽን አይደለም እንላለን ማለት ነው። ይሄ ፈንክሽን አይደለም። እሺ ወደ ሁለተኛው ጥያቄ እንሂድ። ሁለተኛውም ይሄ እንደዚህ አይነት ጥያቄ ነው። እስኪ ቼክ እናድርግ በቨርቲካል ላይን ቴስት። ቨርቲካል ላይን ቴስት ነካ ነው አንድ ጊዜ ነው፣ ወደዚህም አንድ ጊዜ ነው፣ እንደዚህም አንድ ጊዜ ነው። ወደ የፈለጋችሁ ቦታ ብታሰምሩ አንዳንድ ጊዜ ነው የሚነካው። ስለዚህ ይሄ ፈንክሽን ነው ብለን እንገልጻለን ማለት ነው። እና ስለተከታተላችሁኝ አመሰግናለሁ። ከፈጠንኩባችሁ ይቅርታ። ይህን ይመስላል እንግዲህ ኤክሰርሳይዝ 1.7 እና 1.8 ይህን ይመስላል። ያልገባችሁ ነገር ካለ ጠይቁኝ። ደግመህም ስራልኝ የምትሉን ከሆነ ሰራላችኋለሁ። እና ከተመቻችሁ ላይክ ማድረጋችሁን እንዳረሱ። አመሰግናለሁ።